بعيدر ريفرال هوسبيتال ياقل قلوت هستات لاي تكرس بمادرق يزق الجو كفلاتشن بادر رقو ملكتا يعني قرناتشو تاكاميوت كاكارد كفل اسكاتك على يهك من ناقل قلوت هستات بالو هيدت يكفي يامت انمج امرون نقرأونال كارد ميتي حمساي عرش كارد موصي مالت كارد لما وطات عندما تهم سابرنو يمياس كفلوت اني يماس تمامات تاكامي بكن سوست جزينو مرهاني تمتوسدو سامنت ملو يجزاهوتنو يسنبتكوت بيكنو وده سامنت متو برقدما عوات اللون معالتا وصد عرقالا شمو انتم يتكزا عمزا عيوص عنا تخلط ساني متاقين عارت دوتر عارت ازلو ساني ولدتك انو يمت اوت بات انا تاكو عموهني هكمنون اندكتاتل دوكتر نجرين عالقاس لليلاقن ازيتك امتكوبات يبرت ومبرلاينو የምተኛው አብዚ ሐቅን ዛብዘቀ ተገልጋዮች ያነሷቸው የክፍያ ጭማሪ ቅሬታዎችን በተመለከተ ምላሽ የሰጡት የሆስፒታሉ ሜዲካል ዳይሬክተር ዶክተር አብርሃም ገብረእግዚአብሔር ከፌደራል በተሰጠ መመሪያ መሰረት በአገልግሎት አሰጣጥ ሂደቱ ላይ የተደረገ የክፍያ መጠን ጭማሪ መሆኑን ተናግረዋል። ካቢኔ መንግስት ኢትዮጵያ ዘጽደራ ሚኒስትር ፋይናንስ ውን በደብዳቤ ዘላአኻ ያመለአልትና የኢትዮጵያ መንግስት ካቢኔ ያጸደቀው የፋይናንስ ሚኒስተር በደብዳቤ ላከው መመሪያ ነው መንሻችን ለምሳሌ መጀመሪያ ተመዝግቦ ሊታከም የመጣ ታካሚ 100 ብር ይከፍላል ይላል ሁለት ሳምንት አልፎት ድጋሚ የሚታከም ከሆነ ደግሞ 50 ብር ይከፍላል ይላል የመኝታም በተመሳሳይ ብቻውን አንድ ክፍል ላይ የሚተኛ ታካሚ የሚከፍለው 318 ብር ሲሆን በጋራ ከሆነ 177 ብር ይሆናል ክፍያው ስለዚህ እኛም ይሄንን ነው ተግባራዊ ያደረግነው ስለዚህ እዚያውን ሳይና ተግብርና ማለት ነው በተለይም የፌደራል መንግስት ለአይደር ሪፈራል ሆስፒታል የሚውል በጀት ቅነሳ ማድረጉን የገለጹት ዶክተር አብርሃም በዚህ ምክንያትም ለታካሚዎች ተጨማሪ ገንዘብ ለማስከፈል መገደዳቸው ነው የጠቆሙት ከይደብ የሰሉት የቤት ዘሎ ሆስፒታል ተባይሉ ኢትዮጵያ አይደር ሆስፒታል ይጽዋኔሩ በፍጥነት በማድረግ ላይ ከነበሩት ሆስፒታሎች መካከል አይደር ሪፈራል ሆስፒታል በቀዳሚነት ይጠራ ነበር አሁን ከሌሎች ሆስፒታሎች ጋር ስናወዳድረው ሌሎች ሆስፒታሎች ከ2 ቢሊዮን ብር በላይ በጀት ተበጅቶላቸዋል ለአይደር ግን 250 ሚሊዮን ብር ብቻ ነው የተበጀተው ይህ ደግሞ ለተከታታይ 3 አመታት የወደሙ ንብረቶች ጥገና ካልተደረገላቸውና አዳዲስ ለህክምና አስፈላጊ የሆኑ ቁሳቁሶች ካልተገዙ ሆስፒታሉ በተበጀተለት በጀት አይደለም አንድ አመት 3 ወር እንኳን መስራት አይችልም عمتي غرمو سلستور حوون زي كايدنا يخوون اللو بهكمنا قساقس ودمتنا بسو هاي لطرت مكنيات چقر لا يميقينيو هوسبيتالو يتدرقو يهكمنا كفياج اماري تجماري مساناكل اندهون ابتم ميديكال داريكتورو دكتور ابراهام اسقن زبوال عيدر تعنات ابي عمسلنا نبتن دو ويس عيدرن تعنات ابي عمسلن نبتن ويس هوسبيتال هونو يكتلي ميلت اياك الى عيدرسنال هزباتشن بزي ملكو متن نياستواتو مادرقي چلال قوليم فيتلا فيتسن نكاكر اون تاو ملسي ستنال مريت لايقن منمي ميتشبت نگري لم يه دقمو تسفان دن قورت ام يادرق تاقبار مونو نو بقلي مرادو تسفان قورت زيق برزرلو خيدي الى يز ولكاي زردو بتدرقو يكفي يامتن جماري يميقنيو قبي የሆስፒታሉ የወደሙ የህክምና ቁሳቁሶች ለመጠገንና አገልግሎቱን ለማስቀጠል የሚውል መሆኑን የአይደር ሪፈራል ሆስፒታል ሜዲካል ዳይሬክተር ዶክተር አብርሃም ገብረእግዚአብሔር አስረድተዋል። ከተተሪናዮ እዚህ ንትግብር ዘለና አይደር አስራህነ ከጽል ህዝብ ትግራይ ወህስ ትካል ንከህልዎ እንበር በቀጣ ካየነው ይህንን የምናደርገው አይደር የሚሰጠው አገልግሎት እንዲቀጥልና የትግራይ ህዝብ ዋስትና ያለው ተቋም እንዲኖረው እንጂ አሁን ከህዝቡ ከሚከፈለው ገንዘብ ወደ መንግስት ካዝና የሚገባ ስባሪ ሳንቲም የለም ከጤና ሚኒስቴር ጋር ተነጋግረንበታል ዩኒቨርሲቲያችንም ያውቃል ያስፈቀድን አገልግሎት እንዲቀጥል የባለሙያ ደሞዝ መክፈል ሊሆን ይችላል መድኃኒት መግዛት ወይም ንብረት መጠገን ላይ ነው እያዋልን ያለ ነው መስራተኛታት ዝግባን ክፍሊት መክፈል ከሆነ ይችላል መድኃኒት መግዛት ከሆነ ይችላል ንብረት መጠገን ከሆነ ይችላል ነውዕሉን እዚህ ነው